እዚ በረራ አካል ሆኔ በጣም ደስ ብሎኛል። ለኔም በጣም የሚያኮራ ነገር ነው። ከሁሉም በላይ ግን ዋናው የበረራው አላማ ሌሎች ሴቶች በዚህ ተነሳስተው በበረራ ሙያም ሆነ በሌሎች የሙያ ዘርፎች የፈለጉበት ቦታ መድረስ እንደሚችሉ የሚያሳይ ነው። This kind of a flight እንዲህ አይነት በረራዎች ሁልጊዜም ሴቶች ፍትሃዊ የስራ እድል ከተፈጠረላቸው የስኬታቸው ጣሪያ ሰማይ እንደሆነ ማሳያ ናቸው። When opportunity is democratized, then the sky is the limit to what women can do. እንደ አህጉርም ብዙ ጊዜ በመጥፎ የሚነሱትን ገጽታዎቻችንን በጥሩ ጎን የማሳያ አንዱ ተምሳሌት ነው። ከዚህም በተጨማሪ እንደገና ብዙ ያመለካከት ለውጦች ለማምጣት የሚረዳ ፍላይት ነው። ጤናም ሰላም ነን ያራያነች እሷ ካለፈችበትን እንዳላፍ ብዙ ነገር ረድታኛለች። ከኔ በኋላም ለሚመጡት ደግሞ እንደዛው የጭንቅላት ስራ ነው። ብዙ ጊዜ ተናግራለሁ፣ የጭንቅላት ስራ ነው። ቁጭ ብለን የምንሰራው ስራ ነው። ስለዚህ ከወንድነትና ከሴትነት ጋር የሚያገናኘው ነገር የለም። ሰው ከኛ በኋላ ለሚመጡት ብዙ ሴቶች መምጣት ይችላሉ። ሴቶች ሞቲቬት ማድረግ እንችላለን። ሶ ሄ ዘ አይዲያ ኦፍ ሄ ኤቭሪ ኢየር የሚደረገው ማርኬት ላይ የሚደረገው ፍላይ ፕሮሞት ለማድረግ ብቻ ሳይሆን ሞቲቬትም ለማድረግ ነው። ሴቶች የተለየ ድጋፍ አይፈልጉም የሚል እምነት አለን። እኩል ናቸው። ምክንያቱም ፓይለቶቹ አሁን ያያችኋቸው የፓይለት ስራ በጣም ጥንቃቄ ይፈልጋል፣ ብዙ ጥራት ይፈልጋል፣ ዲሲፕሊን ይፈልጋል። እና ያንን ሁሉ አሟልተው ነው እንጂ ለነሱ የተለየ ድጋፍ አርገንላቸው አይደለም። ማድረግ የምናደርገው ምንድነው? ማበረታታትና እኩል እድል መስጠት፣ ችግሮች ሲያጋጥሟቸው ደግሞ ያንን ችግሮች እንዲወጡ እንትን ማድረግ ነው። ብዙ ቻሌንጆች አሉት ስራው፣ ግን የጾታ አይደለም። በፍጹም ከጾታ ጋር የሚያገናኘው ነገር የለም። የራሱ ከስራው ጋር የሚመጡ ቻሌንጆች እንጂ ሴት ስለሆንች ወንድ ስለሆንች የሚለው ነገር የለም። ህዝቡ ይሄን እንዲያቅርም ፈልገው ገባሽ? ማናችንም ይሄንን ቦታ ስንደርስ ሴት ስለሆንን አይደለም ወይ ወንድ ስለሆንን አይደለም፣ በቃ ተፈተንን ደረስን። የሴቶች ቀን ስናከብር ማሰብ ያለብን መጀመሪያ እኛ ሴቶች ማድረግ የምንፈልገውን ነገር ማድረግ እንደምንችል ነው። እና ይሄ ማለት ሁሉም ሴቶች ይህንን እያሰቡ ጠንካሮች ነን ማድረግ እንችላለን የሚል ሀሳብ ይዘው እንዲያከብሩ ፈልጋሉ። እኔም እሱም ሀሳብ ይዤ ነው እያከበርኩ ያለሁት። አመቱን በሙሉ መከበር አለበት፣ አመቱን በሙሉ ነገሮች መሰራት አለባቸው። ግን የሰራነውን ማሳያ ቀን ምን ያህል ደረስን፣ ከየት መተን የት ደረስን ለሚለው አንዷን ቀን መግለጫ እንዲሆንልን ነው። አዘ ሶሳይቲ ደግሞ ኤቭሪዴ መቀየር አለ። አሁን እንግዲህ ወደ 16 የሚሆኑ ፓይለቶች አሉ። ብዙ በረራዎች ማድረግ እንችላለን። በፓይለት ብቻ ሳይሆን ደግሞ ቴክኒሻን፣ የአውሮፕላን ቴክኒሻኖችም አሉ። ከ120 በላይ አሉ። በጣም ጎበዝ ቴክኒሻኖች አሉ። ምድር ላይም በበረራው ላይም አውሮፕላን፣ ትልቁ አውሮፕላን 787 ኤርባስ A350 ዛሬ በዓለማችን ዘመናዊ የሚባሉ አውሮፕላኖች የሚጠግኑ ሴቶች አሉ። ያ በረራ አስተናጋጆች በጣም ለድርጅቱ ምሰሶ ሆነው የሚያገለግሉ ደንበኞቻችን ከኛ ጋር መጓዝ እንዲቀጥሉ ትልቅ አስተዋጽኦ እያደረጉ ያሉት አስተናጋጆች አሉ። ሌሎች ዘርፎችም አሉ። እሳት አደጋ፣ ኤርፖርት፣ በሁሉም ዘርፍ ሴቶች አሉን እና በአጠቃላይ 35% ደርሰናል። ጀንደር ባየስድ መሆን ማቆም አለብን። እንደ ሀገራችን ማናችንም የትም መድረስ እንችላለን። ዋና መፈለግ ነው። ከፈለግን ገፍተን ትማሪበታለች፣ ታጠኝበታለች፣ ከዛ ነገሮች ይሆናል። መልካም የሴቶች ቀን ለሁላችሁም። እንኳን አደረሳችሁ ለዚህ ቀን።